ሰላም እንዴት ናችሁ? ዛሬ ከልጅነታችን እስከ ወቀታችን በጣም የምንወዳቸውን ሮቦቶችን እናያለን። ከሮቦቶች ዓለም ደግሞ ቅድሚያ የምንሰጠው ቦስተን ዳይናሚክስ ነው። ስለ ቦስተን ዳይናሚክስ አንዳንድ ነገሮች እላችኋለሁ፣ አብራችሁን ቆዩ። ቦስተን ዳይናሚክስ እንደ አውሮፓውያን አቆጣጠር በ1992 በማርክ ራይበርት ሊመሰረት ችሏል። ማርክ ራይበርት ቦስተን ዳይናሚክስን ከማግኘቱ በፊት በኤምአይቲ የመካኒካል እና የኮምፒውተር ሳይንስ ፕሮፌሰር ነበር። እዛው ኤምአይቲ ውስጥ እያለ ሌግ የሚባለውን ላብራቶሪ ለመገንባት ችሎ ነበር። ሌግ የሚባለው ላብራቶሪ ውስጥ የሰራቸው ሪሰርቾች በአንድ እግራቸው ባውንስ እያደረጉ ወይም እየዘለሉ ባላንስ የሚይዙ ሮቦቶችን ለመሞከር ነበር። እሱም ተሳክቶለት ነበር። ከዛ በኋላ ሌግ ላብራቶሪን ከጠቀሙ በኋላ በ1980 ዳይናሚክ የሆኑ ወይም በራሳቸው መንቀሳቀስ የሚችሉ ባላንስ የሚሰሩ ሮቦቶችን ደግሞ ለመስራት ችሏል። ከዚህም በኋላ ማርክ በ1992 ቦስተን ዳይናሚክስ ሊመሰርት ችሏል። ሆኖም ግን የአሜሪካ መከላከያ አካል የነበረው ኤርዋች ለተማሪዎቻቸው ይሰጡ የነበረውን የቪዲዮ ትምህርት በ3D መልኩ ለመስጠት ፈለጉ። ይህን ትምህርት ለመስጠት የሚያስፈልጋቸውን ዲዛይን ቦስተን ዳይናሚክስ እንዲሰራላቸው ተፈራረሙ። ሆኖም ግን እነ ማርክ የ3D ሶፍትዌር ወይም ቨርቹዋል ሪያሊቲውን ለተማሪዎቹ ከመስራት ይልቅ ሮቦቶችን መስራት ጀመሩ። ሮቦቶችን መስራት የጀመሩበት ምክንያት የሰሩት ቨርቹዋል ሪያሊቲ ወይም በምናባዊ ዓለም ውስጥ የምትከቱበት ቨርቹዋል ሪያሊቲ የሚባል ነገር አለ። ቨርቹዋል ሪያሊቲን በሌላ ቪዲዮ ይዤላችሁ እመጣለሁ። ሆኖም ግን ይህን ሶፍትዌር ትክክለኛ ሮቦቶች ላይ አፕላይ ማድረግ እንደሚችሉ ተረዱ። ስለዚህ ወደ ሮቦት ምርቱ ሄደው ነበር። የአሜሪካን ዲፌንስ ፈቅዶላቸው ነበር። በ2013 እንደ አውሮፓውያን አቆጣጠር ቦስተን ዳይናሚክስ በአልፋቤት ስር የሚገኘው ጎግል ካምፓኒ ንብረት ሆኖ ነበር። ቦስተን ዳይናሚክስ በጎግል ስር ከሆነ በኋላ በጣም ትላልቅ ሪሰርቾችን ሊያደርጉ ችለዋል። ለምሳሌ እንስሳት እንዴት እንደሚሮጡ፣ እንደሚራመዱ፣ የሰው ልጅ እንቅስቃሴዎች፣ ብሎም ተርፎም ነፍሳቶች ራሱ እንዴት መንቀሳቀስ እንደሚችሉ እና ሮቦቶች ላይ ያን እንቅስቃሴ እንዴት አፕላይ ማድረግ እንዳለባቸው ጥናቶች አድርገዋል። በዚህም ጊዜ በጣም ትላልቅ ኢቮሉሽነሪ የሆኑ ለውጦችን ካምፓኒው ላይ ሊያመጡ ችለዋል። አሁን ደግሞ ቦስተን ዳይናሚክስ እስከዛሬ ተሰርተው ከወጡ ሮቦቶች አንዳንዶቹ እንጋራችሁ። በቦስተን ዳይናሚክስ ከሰራቸው የመጀመሪያዎቹ ሮቦቶች ቢግ ዶግ ነው። ቢግ ዶግ በ2004 የተሰራ ሲሆን አላማውም የነበረው የአሜሪካንን የእግረኛ ጦር ማጠናከር ነበር። ሙከሮቹ እግሮቹ ጎማ ነበሩ። ጎማዎቹ ደግሞ በጣም ከፍተኛ ድምፅ እንዲያወጡ ያደረጉት ነበር። ይህን ድምፅ ካንስል ለማድረግ እግሮች እንዲገጠሙለት ተደረገ። ከፍተኛ ድምፅ አወጣ ማለት በነገራችን ላይ ለጠላት በቀላሉ እንዲታወቅ ወይም እንዲታይ ስለሚያደርገው ያን እንዲሻሻል እና በእግር እንዲተካ ወይም ልክ እንደ እንስሳ አራት እግር ኖሮት እንዲንቀሳቀስ አድርገውታል። ይህም ቢግ ዶግ የምንለው ሮቦት እንኳን ለሮቦቶች ለሰው ልጅ ራሱ በጣም የሚገራርሙ መሰናክሎችን፣ ውጣ ውረዶችን፣ የመሬት አቀማመጦችን ቀለል አድርጎ ሲንቀሳቀስ እናየዋለን። ይህንንም ሊያደርግ የረዳው አራት እግር ስለተገጠመለት ነው። ቢግ ዶግ ሮቦት ዙሪያውን የተገጠመለት ካሜሮችና ሴንሰሮችን በመጠቀም ከውስጥ ኮምፒውተር ጋር አብሮ ተጣምሮ በመስራት በጣም ለአይምሯችን የሚከብድ ድርጊቶችን ሲፈጽም እናያለን። ለምሳሌ ሲገፈተር ራሱን ችሎ እንደገና ባላንሱን ጠብቆ መቆም፣ ሲወድቅ መነሳት፣ በጣም የሚከባብዱ የምድር መልክዓ ምድሮችን መውጣት መውረድ፣ እግሮቹን ልክ እንደ እንስሳ እየተጠቀመ መንቀሳቀስ ያስችለው ነበር። የሮቦቱ ዋና ዓላማ የነበረው በአካባቢው ያለ የሚሊተሪ ኃይል ወይም ወታደሮች የሚፈልጉትን የመሳሪያ አቅም ማቀበል፣ ጥይቶችን ማመላለስ፣ እንዲሁም የተጎዳ ወታደርን ከቦታ ቦታ ማዘዋወር ነበር። እንደምታስቡት በውስጡ ባትሪ ወይም ኤሌክትሪክ አይጠቀምም። የሚጠቀመው ነዳጅ ነው። ልክ መኪኖቻችን ነዳጅ ወስደው ዲናሞ ተጠቅመው ልክ ለመኪናው ሌላ ኤሌክትሪክ ኃይል ፓወር እንደሚያመነጩት ሁሉ እሱም ነዳጅን እየጠቀምን የሚንቀሳቀስ። ይህ ሮቦት እስከ 150 ኪሎ መሸከም ሲችል በሰዓት እስከ 6.4 ኪሎ ሜትር መጓዝ ይችላል። 35 ዲግሪ የሆነ ዳገትንም ይህን ሙሉ ሸክሙን ይዞ መውጣት ይችላል። ሁለተኛው ደግሞ ቺታ ነው። እንደ ስሙ እንደምትረዱት ሮቦቱን በጣም ፈጣን ስለሆነ የእንስሳው ስም ተሰጥቶታል። ሮቦቱ በሰዓት 45 ኪሎ ሜትር ይጓዛል። 2012 እግር ካላቸው ሮቦቶች በጣም ፈጣን ሆኖ ተመዝግቧል። ልክ እንደ ቢግ ዶግ ቺታ አራት እግር ሲኖረው አራቱን እግሮች በመጠቀም እስከ 45 ኪሎ ሜትር በሰዓት መጓዝ ይችላል። ቺታም የሚባለው ሮቦት ላዩ ላይ በተገጠሙለት ሴንሰር ፊት ለፊቱ የሚገጥሙትን ወይም በዙሪያው ያለውን መሰናክሎች በተሳካ ማለፍ የሚችል ሲሆን፣ ልክ ግን እንደ ቢግ ዶግ ትላልቅ ሸክሞችን መሸከም አይችልም። ሌላው ሊትል ዶግ ነው። ሊትል ዶግ በ2010 ሀሳቡ የተነሳ ሲሆን ቦስተን ዳይናሚክስ ከሰራቸው አራት እግር ካላቸው ሮቦቶች
አንዱ ነበር። ከስካውኑ ከቢግ ዶግም ከቺታ በኮምፒውተርና በሴንሰር አቀማመጡና አቅሙ ተሽሎ ይመጣ ነበር። ከዚህ በፊት እንደነበሩት በነዳጅ ሳይሆን 3 ኤሌክትሪክ ሞተሮችን እና ሊቲየም ፖሊመር ባትሪን ይጠቀማል። በፉል ቻርጅም እስከ 30 ደቂቃ ራሱን ችሎ መንቀሳቀስ ሲችል ኦብስታክሎችን ተለያዩ አንግሎችን በከፍተኛ ፍጥነት መረዳት ይችላል። ሊትል ዶግ እንግዲህ በተገጠመለት ሊቲየም ፖሊመር ባትሪ በፉል ቻርጅ እስከ 30 ደቂቃ መንቀሳቀስ ሲችል በተጨማሪም ኦፕሬተር ወይም በሌላ ሰው አንደር ኮንትሮል በሪሞት መቆጣጠር ይችላል። ይሄም ደግሞ የተለያዩ ሚሽኖችንና ስራዎችን እንዲሰራ ያደርጋል። ኦኬ ቦስተን ዳይናሚክስ የወጣው እንግዲህ ፔትማን ነው። ፔትማን የሚባለው ሮቦት የኛን ቅርጽ ወይም የሰው ልጅን ሲመስል ውስጡ በጣም ፈጣን ፕሮሰሰርና የኮምፒውተር አቅም አለው። ይህ አቅም ደግሞ በጣም ዳይናሚክና ውስብስብ የሆኑ ውሳኔዎችን እንዲሰጥ ረድቶታል። ሰራበት ዋነኛ ምክንያት የኬሚካል ልብሶችን ለመሞከር ነበር። ሙከራቸውም ግን ልክ እንደመጀመሪያው ቢግ ዶግ ሮቦት ካሰቡት ዓላማ አልፈው ለወደፊቱ ልክ እኛ በሳይፋይ ፊልሞች ወይም ሳይንቲፊክ ፊልሞች እንደምናያቸው ሰው መሰል ሮቦቶች ጅምርን ማሳየት ችሏል። ፔትማን ወይም ይህ ሮቦት እኛ ከምናስበው በላይ ለወደፊቱ እንግዲህ ስራዎች ሊሰራ ይችላል ተብሎ ይገመታል። ለምሳሌ የውትድርና ስራዎችን፣ የፖሊስ ስራዎችን፣ የእሳት አደጋ ወይም የሰው ልጅ ሊደርስባቸው የማይችሉ ቦታዎችን ሁሉ ተክቶ መስራት ይችላል ተብሎ ይገመታል። ፔትማን ባለንበት እንግዲህ በ2020 ዓ.ም በሴንሰርም ሆነ በፕሮሰሰር አቅም በጣም ተሻሽሎ መጥቶ እኛ በጣም ከጭንቅላታችን በላይ የሆኑ እንቅስቃሴዎችን ሲያደርግ እናያለን። ስለዚህ የሮቦቱ ዓለም ወዴት ወዴት እየሄደ እንደሆነ እንግዲህ ፍርዱን ለእናንተ ልስጣችሁ። ሌላው እንግዲህ ከቦስተን ዳይናሚክስ የተለቀቀው አትላስ የሚባለው ሮቦታቸው ነው። አትላስ ኦልሞስት ፔትማን ነው የሚመስለው፣ ወይም ፔትማን አሻሽለው ልክ ፓርት 2 ነገር አድርጋቸው ያዙት። አትላስ እንግዲህ ቁመቱ 175 ሴንቲሜትር ወይም 185 ሴንቲሜትር ይረዝማል። ሙሉ ዲዛይኑም የተወሰደው ከፔትማን ነው። አትላስ ዲዛይን የተደረገው የጠፉ ነገሮችን ፈልጎ ማግኘት ነው። ሰውም ሊሆን ይችላል፣ ሌላ ነገሮችም ሊሆን ይችላል። እነዚህ ነገሮች ሲጠፉ እነሱን ፈልጎ ማግኘት ወይም ሰርች ኤንድ ፋውንድ ላይ ፎከስ ተደርጎ የተሰራ የሮቦት አይነት ነው። ሮቦቱም እንግዲህ የተሰራለትን ዓላማ ለማሟላት ልክ እንደ ፔትማን ብዙ ሴንሰሮች እና የካሜራ ቴክኖሎጂ ተገጥሞለታል። እንዳልኳችሁ በጣም ዳይናሚክ የሆነ ስራዎችን እንዲሰሩ ተደርገው የሚሰሩ ሮቦቶችም ስለሆኑ የተሰጠውን ዓላማ ያለምንም ችግር ወይም የሚገጥሙትንም ችግሮች ላይክ ወድቆ መነሳት፣ ተንከባሎ መነሳት፣ ጭቃ ውስጥ ቢገባ፣ ውሃ ውስጥ ቢገባ አካባቢው ላይ ያለውን ነገር እየተረዳ እነዛ ምጣወረዶች አልፎ የተሰጠውን ታስክ ፈልጎ ማግኘት ስለሆነ ያን ፈልግ የተባለውን እቃ ፈልጎ ማግኘት ነው። ካገኘውን በኋላ ያን እቃ እስከተባለበት ቦታ ድረስ ይዞ ይመጣል። ይሄም ሮቦት ፓርሻሊ በሪሞት መቆጣጠር የምንችለው ሮቦት አይነት ነው። ሌላው ደግሞ ከቦስተን ዳይናሚክስ የወጣው LS3 የሚባለው ወይም አልፋ ዶግ የሚባለው ነው። ይህ ሮቦት እንግዲህ የአሜሪካንን ምድራዊ ጦር ለማገዝ ወይም በዋናኛነት ዲዛይን የሚደረገው የተሰራውን የአሜሪካንን ጦር ለማገዝ ነው። እንግዲህ አሜሪካ የጦር ኃይሏን ወዴት ወዴት እየወሰደችው እንደሆነ አሁንም ፍርዱ ለእናንተ ልስጣችሁ። ይህ አልፋ ዶግ የምንለው ሮቦት አይነት የአሜሪካንን የጦር ኃይል አንድ እርምጃ ወደፊት ይወስደዋል ተብሎ ይገመታል። ልክ እንደ መጀመሪያዎቹ ሮቦቶች አልፋ ዶግን በነዳጅ የሚንቀሳቀስ ሲሆን በእግር ላይ በሚገጠም እና በእጅ በሚያዝ ሪሞት ኮንትሮል ልንቆጣጠረው እንችላለን። ከሪሞት ውጭ ያሉትን እንግዲህ ስራዎች ራሱ አልፋ ዶግ የሚባለው ሮቦት በተገጠመለት ኮምፒውተር አማካኝነት ይሰራል። ለምሳሌ ፊት ለፊቱ የሚገኝ ጉድጓድ፣ ውሃ፣ የሚዘለው ኦብስታክል ካለው ኦብስታክል፣ የሚያልፈው ዋሻ ካለ እነዛን ሁላ ስራዎች ራሱ በተገጠመለት ኮምፒውተር ካልኩሌት እያደረገ ያልፋል። ሮቦቱ እንግዲህ መሳሪያ ማቀበል፣ እህል ማቀበል፣ የተጎዳን ወታደር መመለስ እስከ 200 ኪሎ መሸከም ይችላል። እንግዲህ እኔ የሚወደድኩላቸው በመላው ዓለም እየተደረደላቸው ያለ አንድ ሮቦት አለ። ስሙ ስፖት ይባላል። ስፖት የተወደደበት ምክንያት ቦስተን ዳይናሚክስ ለሽያጭ ያቀረበው የሮቦት አይነት ነው። እስካሁን የምነግራችሁን ሮቦቶች ለሽያጭ ቦስተን ዳይናሚክስ አውጥቷቸው ያገኘው ስፖት ለመጀመሪያ ጊዜ በ2016 ጥናት የተጀመረ ሲሆን ዲዛይኑም በዛው ዓመተ ምህረት ተከናውኖ ነበር። ቦስተን ዳይናሚክስ በ2020 ለህዝብ በ74,000 ዶላር ገደማ ለሽያጭ አቅርቦ ስፖት ከሚሰራቸው በጣም ከሚገራርሙ ነገሮች ሲሆን ደረጃ መውጣት መውረድ፣ የተለያዩ ኦብስታክሎችን ማለፍ መውጣት መውረድ፣ እሱንም ቢገለበጥ ቢከረበት ተደጋግፎ መነሳት ነው። ስፖት ሁለት አይነት ቨርዥን ነበሩ። የመጀመሪያው ቨርዥን አናቱ ላይ ልክ እንደ ጭንቅላት አይነት ሲኖረው ለሰው ልጆች መታዘዝ፣ ከፍሪጅ ለስላሳ ማምጣት። እንግዲህ ስፖት ልክ ሁልጊዜ ቦስተን ዳይናሚክስ እንደሚለቃቸው ሮቦቶች እሱም ሪሞት ኮንትሮል አለው። ሪሞት ኮንትሮሉ በአንድሮይድ ኦፕሬቲንግ ሲስተም የሚሰራ ሲሆን ኦልሞስት
ጌም ጆይስቲክ ነው ይመስለው ወይም ጌም ጮት ነው ይመስላችሁ። ስፖርት በጣም ትላልቅ ኦብስታክሎችን ልክ እንደ ደረጃ መውጣት መውረድ ወድቆ መነሳት የመሳሰሉትንም በራሱ ማድረግ ይችላል። ስፖርት በማንኛውም የአየር ሁኔታ ውስጥ መንቀሳቀስ የሚችል ሮቦት ነው። ሌላው እንግዲህ ስፖርትን ለየት የሚያደርግ አዳዲስ ነገሮችን መማር መቻሉ ነው። እላዩ ላይ በተገጠመለት ሴንሰሮችና ካሜራዎች በመረዳት በጣም ውስብስብ የሆኑ ካልኩሌሽኖችን በመስራት ውሳኔዎችን መወሰን ይችላል። እንግዲህ ቦስተን ዳይናሚክስ ለወደፊቱ ከሚሰራቸው አንድ ፕሮጀክት አለው። ይህ ፕሮጀክት እንግዲህ በጣም የአሜሪካንን ሚሊተሪ ወይም የአሜሪካንን የፖሊስ ኃይል ይደግፋል ተብሎ ይጠበቃል። እንግዲህ ይሄ ሮቦት ሂውማኔት ነው ወይም ልክ እንደነ ፔትማን እኛን ነው ይመስለው። በጣም ከፍተኛ የሆነ አኪሬት ሹቲንግ ይኖረዋል። የሹቲንግ አኪሬት ስላችሁ የመተኮስ አቅም፣ ተኩሶ ታርጌት የመምታት አቅም ይኖረዋል። ምንም አይነት መሳት የሚባል የሰው ልጅ እንደሚስተው ተኩሶ እንደሚስተው መሳት የሚባል ነገር የለውም። ካልኩሌት የሚያደርገው በጣም በፍጥነት ስለሆነ ፊት ለፊቱ የሚገባበት ወይም ይሄ ሆስቴጅ ሲትዌሽን የምንላቸው የሰው ልጆችን የማዳን አጋዥ ታጋዥ የምንልበት ጊዜ ላይ ቢላክ ከሰው ልጅ ይልቅ ወይም በጣም ከሰለጠነ አንድ ኮማንዶ ይልቅ የሚሽን አፈጻጸሙ 99% ስኬታማ የሚባል ሮቦቶችን ለመስራት ከራሌ ናቸው። እነዚህ ሮቦቶች የሰው ልጅን ተክተው ምን አይነት ስራ እንደሚሰሩ አናቅም። አሁን ግን እነ ቦስተን ዳይናሚክስ እንደጀመሩት ስናይ የወደፊቱን ፕሪዲክት ማድረግ እንችላለን። የወደፊቱ ሮቦቶች እንግዲህ ፖሊስን ተክተው፣ ወታደርን ተክተው፣ ጽዳት ሰራተኞችን ተክተው ወይም እንደምንፈረው ልክ እንደነ ተርሚኔተር ኢንቬዥን ሊፈጠር ይችላል። በሮቦቶች የምንገዛበትም ጊዜ ሊመጣ ይችላል። ግን አሁን ያለበት አካሄድ ቦስተን ዳይናሚክስ ወይም እሱ መሰል ካምፓኒዎች እየሰሩት ያለው የሰው ልጆችን በጣም በተቻለ አቅም ለመርዳት እየተሞከረ ነው። እስካሁን በነበረን ቆይታ በጣም አመሰግናለሁ። እንግዲህ ባያችሁ ነገር ደስተኛ ከሆናችሁ ሰብስክራይብ እና ላይክን እንዳትረሱ። እስካሁን አብራችሁ ስለተከታተላችሁኝ በጣም አመሰግናለሁ። ቻው። This is Robo Little with an incoming call.